ሰላም እንዴት ናችሁ? ይቻናል ውድ ቤተሰቦች፣ የባለፈው ቪዲዮ ላይ የሰራተኞችን ሌጀር እንዲሁም የሰራተኞችን ፔሮል ወይም ደሞዝ ፒስትሪ ላይ እንዴት መመዝገብ እንደምንችል አይተናል። የሰራተኞችን ኢንካም ታክስ፣ ፔንሽን በኢትዮጵያን ኮንቴክስት ሲስተሙ ላይ በማስገባት ሲስተሙ ራሱ እንዴት ጀነሬት እንደሚያደርግልን ፐርመንዝ አይተናል። እንዲሁም ሪፖርት ጀነሬት አድርገን አይተናል። ዛሬ የምናየው ክሬዲት ሚሞ ይሆናል፣ ወይም ክሬዲት ሚሞራንዲም ይሆናል። ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ፣ እንዲሁም የዶል ምልክቷን በመጫን ቻናሉ ላይ የሚለቀቁ ሁሉም ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ቀጥታ ዛሬ ወደ አዲሱ ቱቶሪያል ነው የሚሄደው። ክሬዲት ሚሞ ወይም ክሬዲት ሚሞራንዲም እንዴት ሲስተማችን ላይ እንዴት መመዝገብ እንችላለን የሚለውን ነው የምናየው። ከዛ በፊት ግን ክሬዲት ሚሞራንዲም ምንድን ነው የሚለው እናያለን። ክሬዲት ሚሞራንዲም ወይም ክሬዲት ሚሞ ማለት ሴልስ ሪተርን ማለት ነው። ለካስተመሮቻችን በዱቤ ማቴሪያል እንሸጣለን። ማቴሪያሉን ከሸጥነው በኋላ በአስቀመጥነው የዱቤ ባስቀመጥነው ፍሬምወርክ የታይም ፍሬም ወርክ ምን ይሆናል ማለት ነው፣ ክፍያውን ይመልሱልናል። አንዳንዴ ግን የገዛነውን እቃን ምን ሊያደርጉ ይችላሉ? እቃው ሊበላሽ ወይ ሊሰበር ወይም በተለያዩ ምክንያቶች እቃውን ተመላሽ ሊያደርጉት ይችላሉ ማለት ነው። ተመላሽ የሚያደርጉበት ጊዜ ያው ተመላሽ የተደረገው ማቴሪያል ሲስተሙ ላይ ትራንዛክሽኑ ማለፍ አለበት። በምናሳልፍበት ጊዜ ሴልስ ሪተርን እንለዋለን፣ ወይም ሴልስ ሪተርን ኤንድ አድቫንስ እንለዋለን። አንዳንዴ ደግሞ ክሬዲት ሚሞራንዲም እንለዋለን፣ ወይም ክሬዲት ሚሞ ማለት እንችላለን ማለት ነው። እሱን የክሬዲት ሚሞራንዲም ትራንዛክሽን ሲስተማችን ላይ ለማስገባት አንዲት ኤክሰርሳይስ እናያለን። እዚህ ጋ ጁላይ 28 ጋራንትድ ክሬዲት ቱ ከበደ ተሰማ ዋን ካርቶን ኦፍ ብስኩት ሪተርንድ ባይ ሂም አማውንት 300 ይላል። ኢንቮይስ ነምበር 0056 ኤንድ ክሬዲት ሚሞ 31 ይላል። ይህ ማለት ምንድን ነው? ከበደ ተሰማ በ0056 ኢንቮይስ ለከበደ ተሰማ እየሸጠናቸው እንትኖች አሉ፣ ብስኩቶች አሉ። ከዛ ውስጥ አንዱ ካርቶኑ ተመልሷል ነው የሚለው። ከዚህ በፊት የመዘገብነውን እናያለን። ለከበደ ተሰማ የሸጥናቸውን ማየት እንችላለን። ወደኋላ ተመልሰን ከቢጊኒንግ ኢንፎርሜሽኑ እዚህ ጋ ቢጊኒንግ ኢንፎርሜሽን ላይ ስንሄድ ካስታወሳችሁ ከበደ ተሰማ ይላል በ0051 1500 ባላንስ እንዳለ ያሳያል። እዚህ ጋር ኢንቮይስ 0051 አይደለም። ስለዚህ ቀጥታ እዚህ ጋር ትራንዛክሽኑ ላይ ነው የምንሄደው። ትራንዛክሽን ላይ ዚስ ዋን ያ እዚህ ጋር እንትን ላይ ጁላይ 10 ላይ ኢንቮይስ ነምበር 0056 ሶልድ ቱ ካርቶን ኦፍ ብስኩት ቱ ከበደ ተሰማ ይላል። ስለዚህ እዚህ ጋር ሁለት ካርቶን ኦፍ ብስኩት ሸጠንለት ነበር። ከዚህ ውስጥ አንዱን ካርቶን ኦፍ ብስኩት ምን አደረገው ማለት ነው? መለሰው ማለት ነው። ስለዚህ ሲመልስ እንዴት እንመዘግባለን የሚለውን ነው የምናየው ማለት ነው። ኦኬ፣ ቀጥታ ምንድን ነው የምንሄደው? እዚህ ጋር ታስክ ላይ እንሄድና እዚህ ጋር ክሬዲት ሚሞ የሚል እንፈልጋለን ማለት ነው። ክሬዲት ሚሞ እዚህ ጋር ክሬዲት ሚሞ የሚለውን እንመርጣለን። ከዛ ብስኩቱ ከማን ነው ሪተርን የተደረገው? እዚህ ጋር እንሄድና ሪተርን የተደረገው ከከበደ ተሰማ ነው። ቀኑ መቼ ነው? እዚህ ጋር ቀኑን እንመርጣለን። በ28 ነው የሚለው። የተመለሰው ምንድን ነው? እዚህ ጋር ብስኩት ነው። የብስኩቱ ሲሸጥ የነበረው ኢንቮይስ ነምበር 0056 ነው። እዚህ ጋር እንሄድና አፕላይ ቱ ኢንቮይስ ነምበር ላይ ሄደን 0056 የሚለውን እንመርጣለን። ያመጣልናል እዚህ ጋር ብስኩት ቱ ካርቶንስ ኦፍ ብስኩት ይላል። ዩኒት ፕራይሱ 300 ነው። ስለዚህ የምናደርጋለን ማለት ነው። እዚህ ጋር ሪተርንድ
የምትል ዋጋ እንሂድና አንድ እናስቀምጣለን ማለት ነው። እዚህ ጋር አማውንቱ 300 ይሆናል። ከዛ ክሬዲት ሚሞ ነምበሩ ሚሞ 31 ነው። ሚሞ 31 ጆርናሉ ማየት እንችላለን። እዚህ ጋር ጆርናሉን ስታዩት ምንድን ነው የሚያደርገው? እዚህ ጋር አካውንት ሪሲቨብልን ምን ያደርገዋል ማለት ነው? ቫት ስላለ ነው አክቹዋሊ። አካውንት ሪሲቨብልን ክሬዲት ያደርገዋል። ክሬዲት ያደርገዋል ምን ማለት ነው? በዱቤ በሚሸጥበት ጊዜ አካውንት ሪሲቨብል ዴቢት ሴልስ ክሬዲት ነው የሚሆነው። ስለዚህ አሁን ሪተርን ስለሆነ ምን ማድረግ አለብን ማለት ነው? አካውንት ሪሲቨብል ክሬዲት መሆን አለበት ኦፍሴት ለማድረግ ማለት ነው። ከዛ እዚህ ጋር እንደምታዩት ሴልስ ምን ይሆናል ማለት ነው? ዴቢት ይሆናል። ስንሸጥ ሴልስ ክሬዲት ስለነበረ ማለት ሪቨርስ ነው የምናደርገው። ሌላው እዚህ ጋር ኮስት ኦፍ ሴልስ ኳልኩሌት መደረግ አለበት። ኢንቨንተሪ ኳልኩሌት መደረግ አለበት። ኢንቨንተሪ ከስቶክ ወጥቶ ነበር። አሁን እዚህ ጋር ምን መሆን አለበት? ከስቶክ እንደገና ይመለሳል፣ ይደመራል ማለት ነው። ኮስት ኦፍ ሴልሳችንም ኳልኩሌት መደረግ አለበት ማለት ነው። ኦኬ ከዛ ትራንዛክሽናችን ሴቭ ማድረግ እንችላለን ማለት ነው። ሌላ ክሬዲት ሜሞራንዲም ካለ ምን ማድረግ እንችላለን? እዚህ ጋር ኒው ብለን ካስተመር አይዲ እንመርጣለን። ሪተርን ያደረገች አስቴር ከሆነች አስቴር እንመርጣለን። ሪተርን ያደረገች ማርታ ከሆነች ማርታን እንመርጣለን። ከዛ ምንድን ነው እዚህ ጋር አፕላይ ቱ ኢንቮይስ አክቲቭ ይሆንልናል። አክቲቭ ሲሆንልን ኢንቮይስ ነንበሩን እንመርጥና ሪተርን የተደረገውን ኳንቲቲ በማስገባት ሪተርኑን መስራት እንችላለን ማለት ነው። ሰምታይምስ ምን ሊሆን ይችላል? እዚህ ጋር በካሽ ሴልስ ኦን ካሽ ወይም በካሽ የሸጥናቸው አይተሞች ወይም ማቴሪያሎች ሊመለሱ ይችላሉ። በሚመለሱበት ጊዜ ምንድን ነው የምናደርገው? በካሽ ነው። ስለዚህ ምንድን ነው የምናደርገው? እዚህ ጋር የመለሰውን ካስተመር እንመርጣለን። ዴን እዚህ ጋር የምንሄደው ምንድን ነው? አፕላይ ቱ ኢንቮይስ ሳይሆን አፕላይ ቱ ሴልስ። አፕላይ ቱ ሴልስ ነው የምንመዘግበው። አፕላይ ቱ ሴልስ በምንመዘግበት ጊዜ አፌክት የሚሆነው ምንድን ነው? ካሽ ነው። እንትኑ ሲመልሱልን፣ ማቴሪያሉን ሲመልሱልን የከፈሉትን ገንዘብ መመለስ ስላለብን ማለት ነው። እዚህኛው ላይ ግን እንትኑ አፌክት የሚሆነው ምንድን ነው? ሴልስ እና አካውንት ሪሲቭል ነው፣ ምክንያቱም ወደ ካሽ ስላልተቀየረ ማለት ነው። እዚህ ጋር ግን አፌክት የሚሆነው ካሽ እና ሴልስ ይሆናል ማለት ነው። ካሽ ክሬዲት ይሆናል፣ ሴልስ ዴቢት ይሆናል ማለት ነው። እዚህ ጋር ሪፖርት ላይ ሄደን ማየት እንችላለን። አካውንት ሪሲቨብል እዚህ ጋር ካስተመር ሌጀራችን ላይ ማየት ይቻላል። የተመለሰችውን አማውንት ያሳየናል። ከበደ ተሰማ ላይ እዚሽ ጋር ሚሞ 31 አሁን እዚህ ጋር እንደምታዩት ምንድን ነው እያደረገው? ዴቢት ነው። ስለዚህ ተመልሷል ማለት ነው። አሚን ክሬዲት ነው እንትኑ ተመልሷል ማለት ነው። ወይ እዚህ ጋር ደብል ክሊክ አድርገን ትራንዛክሽኑን ማየት እንችላለን። ኢንቨንተሪያችንም በዛው ልክ ምን ያደርጋል ማለት ነው? በአንድ ካርቶን ይጨምራል ማለት ነው። ኦኬ የዛሬው ቱቶሪያል ክሬዲት ሜሞራንዲም ወይም ሴልስ ሪተርን ነበረ። ፊስትሪ ላይም እንዴት መመዝገብ እንደምንችል አይተናል። ጊዜያችሁን ሰጣችሁ ስትከታተሉ ስለነበር በጣም አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉ። ሌሎች ቢያዩት ይጠቀሙበታል ብላችሁ የምታስቡ ከሆነ ደግሞ ሼር አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።